ከ30 አመት በፊት የወጣ መመሪያ ነው ጥቅም ላይ ያለው ያለውና በርግጥ ከዚህ ዘመን ወቅቱ ከሚፈልገው የፋርማሲዎች ስርጭት የመድኃኒቶች ስርጭት ጋር ተያይዞ ይሄ መመሪያ አልዘገየም ወይ ለምንስ አልተሻሻለም እስካሁን መመሪያዎቹ እንደተባለው ዘግይቷል ከዛ በኋላም የመጡ የተለያዩ አማራሮችም ለማሻሻል ሙከራ አድርጓል የኦዲት ግኝት ከተበታየባቸው ፋርማሲዎቻቹ ላይ አብዛኞቹ የፋርማሲ አገልግሎት ለመስጠት ምቹ ያልሆኑና የማይመጥኑ ናቸው ጣራቸው የሚያፈሱ ናቸው በቂ ብርሃን የላቸው እንዲሁም የመድኃኒት መደርደሪያዎች በህጋቹም ከ30 ሳንቲሜትር ከግርግዳው መራቅ አለበት ከጣራው ደግሞ እንደዚሁ ሙቀትም የፀሐይ ብርሃንም እንዳያጠቀው 50 ሳንቲሜትር ርቀት ላይ መገኘት እንዳለበት ያስቀምጣል ነገር ግን ይሄ በእናንተ ፋርማሲዎች ላይ በአብዛኛው ተግባራዊ የተደረገ አይደለም 17 የሞኑ ፋርማሲ ቤቶች አሁን አንተ እንዳነሳው በጣም እጭቅ ባለ መልኩ ብዙ ደንበኞች ተሰልፈው በወረፋ ብዙ ባለሙያዎች ልክ እንደዚሁ ተሰልፈው የሚያስተናግዱበት ከመሆኑ ጋር የተነሳ የክፍል መጣበብና መጨናነቆች አሉ የመጠቀሚያ ጊዜያቸው ሚያዚያና ግንቦት ላይ ግንቦት 2015 ላይ የሚጠናቀቁ መድኃኒቶች ብዛታቸው በፓኬት 3552 የሚሆኑ መድኃኒቶች ተመላሽ ሳይደረጉ ባክነው ተገኝቷል ተከማችተው የተገኙ መድኃኒቶች የተገኙባቸው ቅርንጫፎች አሉ ልናደርግ ምን ይችላል ነገር ምንድነው የተከማቸውን ወይ ማስመለስ ወይ ማስተካት ወይንም በውስጥ ዝውውር የሚሸጥ ከሆነ ወደሚሸጥበት ቦታ ማውሰድ ነው በዛ ደረጃ ተግባራዊ ያላደረጉ ቅርንጫፍ ስራ አስኪያጆች አሉ እንደ ተቋሙ በህጋዊ አሰራርም ሆነ በአስተዳደራዊ ውሳኔዎች ተጠያቂ ያደረግናቸው አሉና ግኝቱ ትክክል ነው ተናስተልን የተከበራችሁ የብርቶክ ፕሮግራም ተከታታዮች እንደምሰንብታችኋል የዛሬው የብርቶክ ዝግጅታችን ነው ጀምሯል ሳምንት በብርቶክ ዝግጅታችን የከነማ ፋርማሲዎች ድርጅት ምክትል ስራ አስኪያጅ አቶ ሙሉጌታው ደሚካኤልን እዚህ ስቱዲዮአችን አቅርበን የተለያዩ ጥያቄዎችን ያነሳን እንዲሁም ምላሽ ያሰጠንባቸው በክፍል አንድ ዝግጅታችን ቆይታ አድርገናል የዛሬው የሳምንቱ ቀጣይ ክፍል ሁለት ዝግጅታችን አሁን ወደናንተ የሚደርስ ነው የሚሆነው አብራችሁ እንድትቆዩ በአክብሮት የሚጋብዛችሁ ሰለሞን ጥበበስላሴ ነኝ ያው የመድኃኒት ቅመማ ተግባር አንዱ ለድርጅታችሁ ከተሰጠው ኃላፊነቶች ውስጥ አንዱ ነው መድኃኒት እየቀመማችሁ ፈዋሽ የሆኑ መድኃኒቶች በታዘዘላችሁ ፕሪስክሪፕሽን ልክ ታዘጋጃላችሁ ነገር ግን ያው ስልጣንና ኃላፊነታችሁ ላይ በሚደነግገው ስር እንደተቀመጠው በቂ የቅመማ መሳሪያ እንዲኖር ተገቢ ጥረት ማድረግም የእናንተ ኃላፊነት ነው ተብሎ የተሰጣችሁ ነገር ግን ካሏችሁ 43 የመድኃኒት ፋርማሲዎች ውስጥ ስድስቱ ብቻ ናቸው የቅመማ ተግባር የሚሰጡት እንዳለን የህዝብ ብዛት የህመምተኛ ቁጥርና ከአቅም ውስንነት አንጻር ደግሞ የእናንተ ተቋም አገልግሎቱ እንዲሰፋ ተደራሽ እንዲሆን በደንብ ይፈልጋል ስለዚህ ለምንድን ነው ይሄንን ቁጥር የቅመማ የመድኃኒት ቅመማ ቁጥራችሁን ወይም አቅማችሁን ማሳደግ ያልተቻለበት ምክንያት ምንድነው በጣም ጥሩ ጥያቄ ነው የቅመማ ውስን በሆኑ ተቋማት የሚሰራ በጣም ጥልቅ እውቀት የሚጠይቅ የአገልግሎት ዘርፍ ነው በ119 ወረዳ ላለ የአዲስ አበባ ህብረተሰብ ውስጥ በስድስት ማዕከላት ብቻ ቅመማ መስራት በቂ ነው አይባልም በጣም ከባድ ነገር ነው ብቻም ሳይሆን መደበኛ የመድኃኒት ስርጭቶችንም በሆነ በ43 ቅርንጫፍ ለ119 ወረዳ ህዝብ ማሰራጨት በቂ ነው ቀርቶ ምንም ጅምር ስራ ካልሆነ በስተቀር እንዲህ ነው የሚባል ነገር አይደለም ነገር ግን አንዱ መሰረታዊ የኛ ችግር ቅድም እንደገለጽኩት ተቋሙ ያለ ምንም ደጋፊ ከየትኛውም የመንግስት ትሬጀሪ የሚሰጠው ነገር የለም ከአቅራቢዎች ጋር በዱቤ ውል በሁለት ወር ሽጬ መልስላለሁ በሚል አሰራር ከተለያዩ አቅራቢዎች ውል ገብቶ ከነዛ በሚያቀርበውና ያቺንም ውስን በሆነች ፕሮፊት ማርጅን ከዜሮ እስከ 20% በሚያሳድጋቸው የትርፍ ጣሪያ የሚገዛ እንደመሆኑ መጠን ያቅም ውስንነቶች አሉ ዞሮ ዞሮ ግን አሁን በቅርብ ጊዜ እየተሰራ ያለው ነገር አንድ ነገር ምንድን ነው የአንድ ማዕከል ከተለያዩ ቅርንጫፎች ላይ ያለውን የቅመማ አገልግሎት ፈላጊዎቹን የታዘዘላቸውን የቅመማ መረጃዎቹን ወስደው ወደ አንድ ማዕከል በመላክ ቅመማዎቹ በታዘዘላቸው መሰረት ተቀምመው ወደ የቅርንጫፎቹ እንዲሰራጩ ለማድረግ የማዕከል ሰንትራል የሆነ የኮምፓውንዲንግ ማዕከል ከፍተናል አሁን ተጨማሪ ማለት ነው አንድ ማዕከል ላይ ነው
ፒያሳ አሮጌ ፖስታ ቤት ግቢ ውስጥ ነው ማየት መጎብኘት ይቻላል። እዛው አንድ ማይከል ላይ ከየትኛውም ቅርንጫፎች ፕሪስክሪፕሽኖች ይላካሉ። በቴሌግራም ቻናል ሊሆን ይችላል ዋትስአፕ ይላካሉ። ይቀመማል በታዘዘው መሰረት ተቀመሙ ወደዛ ወደተለያየ ቅርንጫፎች ይላካል። በመሰረቱ የቅመማ ፍላጎት ውስን ሰዎች ናቸው የሚመጡት ከቆዳ በሽታና መሰል ከሆኑ ጉዳዮች ጋር የሚመጡ ደመኞቻችንም ውስን ናቸው። ውስኖቹም ከየአዲስ አበባ ቅርንጫፍ ካለው አካባቢ ተነስተው ወደ መሃል መምጣት የለባቸው። በአቅራቢያቸው ቢያገኙ ምን ፈልጉም ሱም ስለሆነ በጣም ጥሩ ነው። በአቅራቢያቸው እንዲያገኙ አሁን የማይከል የቅመማ ማይከል አንድ ፈጥረናል። በዛ ማይከል ሙሉ የተሟላ ግባታ ማልተናል። ባለሙያ ተመድቧል ሐላፊም አለው። ስራው ከቅርብ ጊዜ ከአንድ ወር ሁለት ወር በፊት ተጀምሯል። ያን ስራ ግን ብዙ የማስተዋወቅ ስራ ለሚዲያ የማቅረብ ስራ እዚህ አካባቢ ያ ያገልግሎት አለ የሚለው ነገር ከመስራት አቋያ ብዙ ያልተሰሩ ነገሮች ስላሉ ወደፊት ሰው በአቅራቢያ ባለ የከነማ ፋርማሲዎች ድርጅት ሄዶ የታዘዘለትን ፕሪስክሪፕሽን ማቀበልና ያ ፋርማሲ ሐላፊ ተቀብሎ ወደ ማይከል ልኮ በማይከል የተቀመመውን ቅመማ ወደ ራሱ ተቀብሎ በየሰፈሩ ማስተናገድ የሚችልበት አሰራር ብለን አንድ ማይከል ከፍተናል። ግን በቃ አይሆንም እሱ ያቅሙ ስንነት ካልሆነ በስተቀር አሁን ስለ በጀት ስናነሳ አንድ ያስተዋወስኩት ነገር ያው ከራሳችሁም በመታገኙት የተወሰነ ትርፍ እንዲሁም ደግሞ ከመንግስት የተወሰነ በሚደረግላችሁ የበጀት ድጎማንም ተተዳደሩት። ነገር ግን ከ2012 እስከ 2014 ያለውን የመደበኛ በጀት አፈጻጸማችሁን ሳይ ለምሳሌ በ2013 ላይ ከ31 ሚሊዮን ብር በላይ በጀት ተለቆላችሁ ሳትሰሩበት ተመላሽ የተደረገ አለ። በ2014ም እንደዚሁ ከ2.7 ሚሊዮን ብር በላይ ያልተሰራበት በጀት አለ። አንዳንዶቹ ላይ ደግሞ ስናይ የካፒታል በጀት አፈጻጸማችሁን ደግሞ ስናይ በጥፍ ከተመደበላችሁ በጀት በላይ ደግሞ አውጣታችሁ 140% እንደዚህ ተጠቀማችኋቸው አሉ በአንዳንድ የበጀት አመታት ስናይ። ስለዚህ የበጀት አጠቃቀምም ላይ ያው ውስንነቱ እንዳለ ሆኖ የበጀት አጠቃቀምም ላይ ሰፊ ችግር አለ ማለት ነውና ይሄን ቢያብራሩልን እንዴት ነው እንዲህ አይነት ችግሮች ሊከሰት የሚችለው? እሱ ፖይንት ይሄን ስራ በዚህ አመት አከናውናለሁ በሚል ስራ አቅዶ ለስራው ማከናወኛ የሚሆኑ በጀቶች ተቀመጡ በጀቶች ሳይሆን ይሄ ተቋሙ የዱቤ ውል ስምምነት ከተለያዩ ድርጅቶች ጋር ይዋዋላል። ከ124 በላይ አዲስ አበባ ውስጥ ያሉና የፌደራል ድርጅቶች ከኛ ጋር የውል ስምምነት አላቸው። መድኃኒቶቹን ለራሳቸው ሰራተኛ ለድርጅታቸው ሰራተኛ እኛ እንድንሰጣቸው ከዛ በኋላ ከሰጠን በኋላ ካስተናገደን በኋላ በመናቀርባቸው መረጃዎች መልሶ እንድሰጡን ባለን ውል መሰረት የተጠቀሙበት ሀብት ነው። ያም ሀብት በጊዜ በውል ጊዜ መሰረት ከተጠቀሙ በኋላ በመናቀርበው መረጃ መሰረት ለኛ መመለስ አለባቸው። ያንን ከማድረግ አኳያ ከአንዳንድ ድርጅቶች ያልተሰፈሰበ ገንዘብ መጠን ነው በእርግጠኝነት ሊሆን የሚችለው እንጂ እኛ ጋር በጀት ተቀምጦ እቺን ስራ ለመስራት ግን ከበጀት በላይ ይወጣ ይላል። ለምሳሌ የድርጅቱ የ2012 እና የ2013 አመታዊ በጀት አፈጻጸም ሲታይ የተቋማቹ ማለት ነው። ለምሳሌ በ2012 ከበጀት በላይ ይወጣ ከ48 ሚሊዮን ብር በላይ አለ ይላል። ኦኬ ከበጀት በላይ ይወጣ እሱ ስራ ላይ የዋለ ገንዘብ ሀብት እኮ ነው። አዎ ገብቶኛል። ከታቀደላችሁ በጀት በላይ ተጠቀማችሁት ማለት ነው። በአንጻሩ ደግሞ ስራ ላይ ያልዋለን በጀት ደግሞ ብንመለከት በ2012 የበጀት አመት 140% ወይም ደግሞ በብር 374 ሚሊዮን ብር በላይ ስራ ላይ ያልዋለ በጀት እንደሆነ ያሳያል። በተመሳሳይ 2013 ዓመተ ምህረትም ስራ ላይ ያልዋለ በጀት በተለይ የድርጅቱ የመድኃኒትና ለህክምና መገልገያ ግዢ አመታዊ በጀት አፈጻጸም ነው ይሄኛው። 115% የሚሆነው ወደ 519 ሚሊዮን ስራ ላይ ያልዋለ በጀት እንደሆነ ያሳያል። ከዛ አንጻር ነው የምጠይቁት። ትክክል ነው። ስራ ላይ ያልዋለ ማለት ለአቅራቢው ሰጥተን ወይንም ለደንበኛው አሰራጅተን ሰብስበን አምጥተን እንደገና ወደ ሌላ ግዢ መሄድ አለበት። በዚህ ጥቅም ላይ ሳይውል በጀቱ ምን ላይ ከክታን ተንጠልጥሎ የቀረ በጀት ማለት እነዛ በጀቶች ለምን በምን ምክንያት ተንጠለጠሉ ከተባለ በክሬዲት ኮሌክሽን ዊክነስ ምክንያት ወይንም ባለድርሻ አካሉ በገባ ውል መሰረት ካለመስጠቱ የተነሳ ሰብስበን ተቀብለን ለሌላው አካል እናሰራጭኛም በክሬዲት እንገዛለን በክሬዲት እንሸጣለን። የኛን ክሬዲት ሰብስበን ወይም ዱቤዎቹን ሰብስበን ሀብቱን ሰብስበን ወደ አንድ ቋት ካስገባን በኋላ እንደገና ወደ ግዢ ስርዓት ውስጥ ገብቶ ጥቅም ላይ መዋል አለበት። ያ ከመሆን አኳያ ያልመጣ ሀብት ነው።
ببزو مكنياتوش لتنتن جلال بتلي كما برسابة كبتنا مدين غار تهيزو كأدسابة وستكالو يه كومنيتي بيز هيلز انشورانس ويما برسابة كبتنا مدين ولالن بزو مدانتوشن لتنا مدين دمبنيوشن ناسراج اللن بزو مدانتوشن كتنا مدينوش يمن ناسراج او مدانت بميامت اوت پرسكريبشن مترت عامجو منم ماينت غنزب ساي كفل انشورانس درجتو سلم كفل በፕሪስክሪፕሽኑ መሰረት መድኃኒትን እናስተናግዳለን እነዚህን ፕሪስክሪፕሽኖች ያዙ መድኃኒቶችን እንደምራለን ሀብት ነው ብለን እንይዛለን በመሰረቱ ያ ፕሪስክሪፕሽን ለኛ እንደ ቼክ ነው እንደ ደረቅ ቼክ ነው ያንን ፕሪስክሪፕሽን ይዘን ወደ ጤና መድን እንሄዳለን ይህን ያህል ደንበኛ ይህን ያህል ሚሊየን ብር ተጠቅሟል ክፈል ብለን ስንሄድ እነሱ ጋም ደሞ ለራሳቸው ለፋይናንሻል ደህንነት ሲባል የክሊኒካል ኦዲት የሚባል ነገር አላቸው እና በሚሉና መሰል በሆኑ ጉዳዮች ገንዘቦቹ ሳይሰበሰቡ ቀርቶ የቀሩ ገንዘቦች አሉ። በርግጥ እዚህ ውስጥ ቀደም በሌላ ሴናሪዮ አንተ እንደገለጽከው የጤና መድን አገልግሎት ለደሃው ማህበረሰብ ተቋሙም ይፈልጋል ደሃን ለማቋቋምና ለመደጎም ተመጣጣኝ ዋጋ ለማድረግ የተቋቋመ ድርጅት ነው። እነዚህ ሰዎች ደግሞ ጤና መድንም ሰብስቦ ሲያመጣልን ትክክለኛ የተቋሙ ፍላጎትና ተገልጋዩ ይገናኛል። እዚህ ውስጥ ግን ስራቱን ለመረበሽ የገቡ ብዙ አካላት አሉ። የተለያየ ፎርጀሪ በመስራት ፎርጅድ የሆነ የጤና መድን አባልነት መታወቂያ ይዞ ይመጣል። ፎርጅድ የሆነ የመድኃኒት ማዘዣ ወረቀት ይዞ ይመጣል። ፎርጅድ የሆነ የፎካል ፐርሰን ማይተም ስታምፕ አድርጎ ይመጣል። የኛ ፋርማሲ ቅርንጫፎች እንደምትመለከታቸው እና እንደምትታወቃቸው በጣም በሰልፍ ነው ህዝብ የሚያስተናግደው። እያንዳንዱን ይሄ ፎርጅድ ነው ወይስ አይደለም የሚለው ነገር የመመርመር ጊዜም የለውም። የተሰጠው ለአንድ ፋርማሲስት የተሰጠው ጊዜ በሰባት ደቂቃ ውስጥ አንድን መድኃኒት ፈልጎ የመጣን አካል ፕሪስክሪፕሽኑን ተቀበለ መድኃኒት መኖር አለ መኖሩን አረጋግጠ ካለ ተመነ አስከፈለ ወይንም የማይከፈል የጤና መድን አይነት ሰው ከሆነ አስቆርጠ በሰባት ደቂቃ ምክር ሐሳብ ሰጠ ሸኛው ነው ያ ሁሉ ሰልፍ በሰባት ደቂቃ ውስጥ ማስተናገድም አይቻል በዚህ ሂደት ውስጥ ብዙ የሽወዳ ፍላጎት ያላቸው አካላት ገብቶ ላይከፈል የተሰራጩ መድኃኒቶችም እንዳሉ ከጤና መድኖች ጋር የተፈጠረ እንትን አለ ዞሮ ዞሮ እነዛንም ቦታ አሰራሩ እንደው ለማጥራት ልክኑት ሌሎች ባለ ድርሻ አካላትም እጃቸው ስላለበት የበርካታ አካላት ፍላጎትም ስለሚኖርበት እንደዚህ አይነት ያሰራር ጥሰቶች ይደረጋሉ ነገር ግን ይሄንን በቅን ሁሌ እንደዚህ የሆነ ሊቀጥል አይገባም ሁለት ሶስት አመት አይታችሁታል እነት ነው እኔ እንኳን ባለኝ ዳታ ስለዚህ ይሄንን ወጥ የሆነ ዘላቂ የሆነ መፍትሄ ለመስጠት ምንስ የተሰራ ነገር አለ በጣም ጥሩ ነው አሁን ከ አዲስ አበባ ጤና ቢሮ ጋር አሁን ማመስገን አስፈልጊ ነው ብዬ ነው ማስበውና ከዚህ በፊት ዝም ብሎ በመወቅ መወቃቀስ ነበር የሚበዛ የነበረው የኛ ጤና መድን ደንበኞቻችን እንልካለን ገንዘቡን ባንድም በሌላም ምክንያት እኛ ለነሱን ከፍላለን ነገር ግን ከና ፋርማሲዎች ድርጅት የሚያስተናግድ ነው በዚህና በዛ መልኩ ነው ፎርጅድ መረጃ ይዞ ለመጣም ሌሎች ጉዳዮችም አሉና ወቃሳ ብቻ ነበር የነበረው አሁን ግን ከጤና ቢሮም ሆነ ከጤና መድን አስተባባሪዎች ጋር ተቀራርበን እና ከክፍለ ከተማ ጤና ጽፈት ቤት ጋር ተቀራርበን በመስራታችን ይሄን ለመከላከል ምንድነው የሚያስፈልገው እስቲ መጀመሪያ የጤና መድን ደንበኞቻችሁ እነማን ናቸው ስንት ሺህ ሰው ነው ጤና መድን ተጠቃሚ የሚለውን መረጃዎቻችሁን በሶፍት ኮፒም ስጡን ይሄንን በየቅርንጫፎች ባለ ዴስክቶፕ ላይ ጭነን ከዚህ ሶፍት ኮፒ ውጪ የሚመጣ አካል ካለ የእናንተ ደመኛ ዓለም ሆኑን አውቀን አናስተናግድም የምን ነገር ሐሳብ ይዘን ስንቀር እነሱም ኢሚዲየትሊ በዚህ አመት በ2015 ባለቀ በጀት አመት ይሄን ተግባራዊ በማድረግ አሁን በ41 ቅርንጫፎቻችን የጤና መድን ደመኞች እነማን እንደሆኑ ልክ ወረቀት ይዞ ሲመጣ እዛ ኮድ አለ ኮዱን በኮምፒውተር ውስጥ ንከት ያ ሰው ማን እንደሆነ በቤተሰብ ብዛት በግል ባህሪውም በተለያዩ ነገሮች ተተንትኖ ስለሚወጣ ለማቀነስ ጥረት እየተደረገ ነው ይሄ በፊት አልነበረም በዚህ ዓመትም ሲል ከመጀመሪያ ሩብ ዓመት በኋላ ወደ ትግበራ የተገባ ነገር ስለሆነ ያው ከችግር ተነስተው ምላሽ ማግኘትና መፍትሄ መስጠት ተገቢ ስለሆነ ከጤና ቢሮ ጋር ተቀራርበን በመስራት አሁን መጠነኛ ለውጥ ተገኝቷል ይሄ ቀስ በቀስ ከቴክኖሎጂ አጠቃቀም ጋር እየተፈጠሩ ያሉ የኬሎት ጉድለቶች መሰል ነገሮች ስላሉ በስልጠና በመናምን የሚታረም ይሆናል ችግሩ የነበረ ነው አሁን ግን በተወሰነ መልኩ እየተቀረፈ ነው ያለው ብሎ መውሰድ ይችላል መልካም እስቲ ሌላው እንግዲህ የመድኃኒትና የህክምና መገልገያ አቅርቦት ስርጭት መመሪያ ቹ ላይ ቁጥር 3
ላይ ፋርማሲዎች በግዢ ለሚያስገባቸው መድኃኒቶች የጥራት ቁጥጥርና ክትትል መደረግ እንዳለበት ያስቀምጣል። ነገር ግን እናንተ ከነማ ፋርማሲ ድርጅቶች ላይ አንዱ ፋርማሲ ካንደኛው መድኃኒት እንኳን ሲወስድ ወይም ሲዋዋስ ምንም አይነት የስቶክ ትራንስፈር ሜሞ ሳይፈራረሙ መድኃኒቶች ዝም ብሎ በዘፈቀደ ወይም በትውውቅ ካንደኛው ፋርማሲ ወደ አንደኛው ፋርማሲ የሚሄዱበት እና ትንሽ ለብልሹ አሰራርም ክፍት የሆነበት አሰራር እንዳለ ነው የአዲስ አበባ ዋና ኦዲተር በኦዲት ግኝቱ ያየው። እዚህ ላይ የርክክብ ፊርማም አይደረግም። አንዱ መድኃኒት ካንደኛው ፋርማሲ ወሰደ የርክክብ ፊርማም አይደረግምና አሰራሩ በዚህ ደረጃ ከቀጠለ አሁንም ብልሹ አሰራሩ በደንብ ተቋማቸው ላይ በስፋት አለና ይሄንንስ እንዴት ታያችሁት? ይሄ ትክክል ነው። በመሰረቱ የትራንስፈር ሜሞ ሳይኖር መድኃኒቶችን መረካከብ በራሱ አደጋ እንዳለውና አንድ አይነት መድኃኒት ከአንድ ቅርንጫፍ ከወጣ እዚህ ቅርንጫፍ ቁጥር 1 ላይ ወጣው ካለ ቁጥር 10 ሜድ ከሆነ ቁጥር 10 ላይ ገባው ማለት መቻል አለበት። ለዛ የሚሆን ተቋሙ ያስቀመጣቸው የትራንስፈር ኢን ትራንስፈር አውት አሰራርና ሜሞ አለው። ምን ያህል ተግባራዊ ሆኗል? በጣም በሁሉም ቅርንጫፎች ላይ ማለት በሚቻል መልኩ ይሄን ተግባራዊ እንዲያደርጉ ነው። ነገር ግን አሁን ህዝብን ከማገልገልና መሰል ጉዳዮችን ቢሮክራሲ ከማስፋት በሚል አንዳንድ የቅርንጫፍ ኃላፊዎች ባላቸው ትውውቅም ሆነ ለማህበረሰቡ እናስባለን ከሚል እሳቤ የተነሳ ይህ መድኃኒት እኔ ጋ የለም፣ ደንበኛ አጠገቤ ቆመዋል፣ ላክልኝ በሚል በስልክ ልውውጥና መሰል ጉዳዮች ላይ ትራንስፈር ሜሞ በሚቀጥለው ሞልተ ላክልኝ፣ አሁን ግን መድኃኒቱን እናፍጥንልኝ በሚል እና መሰል በሆኑ ነገሮች ግን አሰራርም መጣስ ትክክል አይደለም። ቢሮክራሲን ማስተካከል ማለት አይደለም ተከክለ አይደለም። ይሄ ለተለያዩ ነገሮች ያጋልጣል። እኛ ምን አሰራር እና ያንዳንዱ ሰራተኛም ሆነ የሥራ ኃላፊ መከተል እንዳለበት ግልጽ ነውና ምን አልባት ይሄኛው ምክንያት ይሆናል። ምክንያቱ አሳማኝ ምክንያት ሊሆን ይችላል፣ ግን ትክክል አይደለም። በቃ አሰራር እስካለው ድረስ አሰራርን መከተል ነው እንጂ የሚጠቅመው አሳማኝ አይደለም ማለት ነው። ምክንያቱ አሰራርን መከተል ነው ተገቢ የሚሆነው። ልክ ነው። አሁን ምንድነው የኛ ቅርንጫፍ ስራ አስኪያጆቹ ምሉት ደንበኛ ቆሞ ከሳትናልኝ የመድኃኒት እኔ ጋ የለም፣ ከእንደዚህ አይነት ቅርንጫፍ አመጣላለሁ ብዬ ከቀጠርኩ ያንን ፎርም ከቅርንጫፉ ተመልቶ ወደሚመለከተው ቅርንጫፍ ሄዶ ያ ቅርንጫፍ ደግሞ ፈርሞ እና በዚህ ሂደት ውስጥ ባለ ረዥም የቢሮክራሲ ሰንሰለት ደንበኛው ይጎዳል የሚል አይነት ነገር ነው። ቢሮክራሲውን ማሳጠር አይቻልም? ቢሮክራሲውን ለማሳጠር የእናንተ ድርሻ ነው ብዬ ገባኝ። አሁን ማሳጠር የሚቻለው ምንድን ነው? በስልክ ልውውጥና በቴሌግራም መረጃ ልውውጥ ነው እያደረጉ ያሉት። እንደዚያም ሆኖ ግን ኢንቢትዊን እነዚህ ወረቀቶች በአንድም በሌላ ምክንያት ካልተፈራረሙ ከአንድ ቅርንጫፍ ወጣው ያለ መድኃኒት ሌላ ቅርንጫፍ ላይ ሄዶ ካልገባ በመካከል ላይ የሚፈጠሩ የመዘበራርቆች ይኖራሉ። ስለዚህ ይህንን ከዚህ የተሻለ ተጠያቂነትንም ማረጋገጥ አይቻልም። በዚህ አሰራር አይቻልም። ማኑዋል ስለሆነ ነው። ይሄ በመሰረቱ አሁን በሁሉም ቅርንጫፎች ላይ ሶፍትዌር ቢኖር ኖሮ ሶፍትዌር ኢምፕላይ ወይም አውቶሜሽን ቢኖር ኖሮ ምንም እንትን ማድረግ ሳያስፈልግ እዛው በቴክኖሎጂ ልውውጥ በማድረግ ይቻላል። ይሄን ማምጣት ማቅለል ይቻላል። በጣም ይሄንን ተግባራዊ ማድረግ ለምን አልተቻለም? ይሄስ የእናንተ ስራ አይደለም ወይ? ማለት ዘመኑ የሚጠይቀውን ቴክኖሎጂዎች መጠቀም ግዴታ ነው፣ ከጊዜው ጋር መራመድ ስለሚያስፈልግና በቀዳችሁም ይዛችሁ ካልተገበራችሁት ይሄንን ማን ይተገብረዋል? ተግባራዊ ማድረግ ጀምረናል። አሁን በ12 ቅርንጫፎች ሴኔት ሶፍትዌር የሚባል ሶፍትዌር አስቀምጠን ከራሱ የዲቴል የሶፍትዌር ቴክኒካል ዊክ ሊንክ ጋርም እንደተጠበቀው ነው። በ12 ቅርንጫፎች ሙከራ ጀምረናል። ስራዎቹ እየተሰሩ ናቸው፣ ግን ያሉን ቅርንጫፎች 43 ናቸው። እሱም አላዋጣልንም። የሙከራ ጊዜ ብሎ ገብቶ ሴኔት ሶፍትዌርም እስካሁን ድረስ የሙከራ እድሜው ላይ አጠናቆ ሙሉ በሌሎቹ ማድረስ በሚቻልበት ጊዜ ላይ ሳያደርስ በመቅረቱ ኦልሞስት አሁን ሌላ ኦፕሽን ፈጥረን ከአዲስ አበባ ስራ አስኪያጅ ቢሮ ጋር አዲስ አበባ ስራ አስኪያጅ ቢሮም ድጋፍ በማድረግ ይህ ተቋም የሚያገለግለው ህዝብን ነው። ህዝብ ደግሞ የመድኃኒት አቅርቦትን ቀለል ባለ መልኩ በእጁ ባለ ሞባይል መረጃ ማግኘት መቻል አለበት። አሁን መድኃኒት እጥረት አለ ሲባል እያለም እጥረት ይኖራል። በመረጃ እጥረት የመድኃኒት እጥረት ይፈጠራል። ስለዚህ ይህንን እንደግፋለን ብሎ በጣም ከፍተኛ ኮሚትመንት ወስዶ የአዲስ አበባ ስራ አስኪያጅ ቢሮ በምክትል ከንቲባ በአቶ ጥራቱ አማካኝነት ኮሚትመንት ተወስዶ አሁን ሶፍትዌር እየለማ ነው። በአንድ ቅርንጫፍ ላይ በየካቲት 12 ፊት ለፊት አንበሳ ግቢ፣ በተለምዶ አንበሳ ግቢ በሚባለው ቅርንጫፍ ላይ
يا سوفتوير يمالمات سرا تسرتو اوريدي مكراوتش تجمرال اسو مكرا كتساكانا ملو بملو كالفه ود هولوم قرنچافوچ لمادرس بهولوم قرنچافوچ لا ي يتيلي مسرات لمات زرغاتا چرسنال باربندوم قرنچافوچ قدم اندگلسكوت يتينا مدين مرجاوچون چنن يتينا مدين دمبنيا مان نو يملون نگر موسرج ماغنيت تشاچروال اند بفيتو يتينا مدين دمبنيا يالهونه سو يفورجد متاوقا يزو ني يتينا مدين ابالنن بلو بمتا متاوقاون تقبلن متاوقا يالون قطر كمبيوتر وسن كات ابال اندالهونه يارغاغتلنال لك اندزي هولو اهون ايهنم ب ايتوتك كمي بالاو درجيت غار باند قرنچاف لاي مكرا سراوچو بتساكا ملكو انتن ياله نو يبالوم ياسلطناوچم غون لوغون ياسكدن نو ايهي مكرا مولو بملو تساكتوال سلازي ودي ليلوچ قرنچافوچ الناس ترالف سبال ليقبلوا بميتل درجه قرنچافوچو ودي 41 قرنچافوچ تزغاچو يطبقو ناتشوالو بتام ترو يمچرشا طياقي لا ادرغونا እንግዲህ ከተቋማቹ መዳሪት አያያዝ ላይ ያሉ ችግሮች ያጠቃቀም ችግሮች የሀብት ብክነት እንዲሁም ያሰራር ክፍተቶች ላይ አንስተናል የተለያዩ ጉዳዮች ሳነብ ስለ ድርጅታቹ የድርጅታቹ ራዕይ ካስቀመጡ አንዱ በመዳሪት አቅርቦት የህብረተሰቡን የመዳሪትና የህክምና መገልገያ ፍላጎት በማርካት በ2017 ተመራጭ አገልግሎት ሰጪ ተቋም ሆኖ ማየት ይላል ራያቹ ዛሬ 2015 ላይ ነው ያለነው በርግጥ አሁን በመትሄዱበት አካሄድ 2017 ላይ ራያቹን ታገኙታላችሁ ወይ 2022 ነው የተከለሰው አሁን እኛ ጋር ካረንትሊ ያለው ራይ 2022 ነው በእኛ አቆጣጥር ማለት ነው 2017 የሚባለው ምናልባት ተከለሷል የሚለውን መረጃ ብንይዝ በወቅቱ የተዘጋጀው እንደዚህ ሊሆን ይችላል። እኔ እዚህኛው እኔ ያገኘው ሰነድ ላይ ዋናው ዲተርም እናንተን ባጠናው ሰነድ ላይ ራዕያችሁ ብሎ ያዘው 2017 ላይ እነዚህን የመዳኒት አቅርቦት የህብረተሰቡን የመዳኒትና የህክምና መገልገያ ፍላጎት ማርካት እንደነ ጻሩ ተከለሶም ከሆነ እስቲ በ22 ይላል ይሳካል ብዬ አስባለሁ። እንዴት ነው ሊሳካ የሚችለው 2017 ድረስ ግን ይሄንን እቅድ ይዛችሁ ነበር አይደል መጀመሪያ ከመከለሱ በፊት ይሄ በፊት የወጣ እቅድ ነው እስከ 2017 በሚል ራይ ይዛችኋል ታይዞ ነበር ስለዚህ አመቱ ማራዘሙ ነው ትክክለም የሚሆነው ወይስ ባቀዳችሁ ትልክ መስራታችሁ መገምገም ነው አመት ማራዘም ምንም አይነት እንትን አያመጣም ከነማ ፋርማሲዎች ድርጅት 40 አመት ሞልቶታል ለ36 አመት በ17 ፋርማሲ ነው የከረመው በ3 ጀምሮ በ17 ፋርማሲ ነው ለ16 አመት ይቆማው ባለፈው 3 አመት ግን ተጨማሪ ፋርማሲዎችን በመጨመር ከ17 43 አሁን ደርሷል በዚህ ፍጥነት የሚቀጥል ከሆነ ሊቀጥልም ይችላል የሚል ተስፋ አለኝ ለምን ምክንያቱም ራሱን በራሱ የሚያስተዳድር ከሌሎች የመንግስት አካላት ጋር የሚፈልገውን ድጋፍ ካገኘ ምንድነው ድጋፉ አንደኛ በተለያዩ ከዚህ በፊትም እንደ ተወሰኑ እንደ ተሰጠው በተለያዩ የ40 60 ሊሆን ይችላል የ20 80 ኮንዶሚኒየም አካባቢ ባሉ ሱቆች በመነሻ ዋጋ መንግስት የሚያስተላልፍለት ከሆነ አድሶ ይገባል ሁለተኛ ተደራሽነትን ለማስፋት አዳዲስ ቅርንጫፍ መክፈት የግድ ላይሆን ይችላል አንዱ ቴክኖሎጂ አጠቃቀም ነው ትንሽ በኋላ ስለሱ ላወራ እችላለሁ በቴክኖሎጂ ተደራሽ መሆን ከቻለ መድኃኒቶች የታሉ እንዴት ይገኛሉ ዋጋቸው ምንድነው ነመሰለ የሆኑ ቅርንጫፎች ምክንያቱም ከነማ ፋርማሲዎች ድርጅት ዋጋ የመደበቅ አላማ የለውም ምክንያቱም አንድን መድኃኒት ከገዛ አንድ መድኃኒቶቹን በዜሮ ፕሮፊት ይሸጣል ለምሳሌ አሁን የሱካር ታማሚዎች የሰው ልጅ መሳቁር ስራት በልቶ ውሃ ጠጥቶ ይኖራል የሱካር ታማሚዎች እንደዚህ አይኖሩም የግድ መድኃኒት መውሰድ አለባቸው እነዚህ ሰዎች ደግሞ አመቱን በሙሉ እንደዚህ አይነት መድኃኒት እየገዙ መኖር አይችሉም ስለሆነም በዜሮ ፕሮፊት ነው ከነማ ፋርማሲዎች ድርጅት ከየተኛውም ከውጪ አቅራቢ ተሰልፎ መድኃኒት የሚያመጣው ከኤፕሳም ቦን ተሰልፎ መድኃኒት የሚያመጣው ለነዚህ ሰዎች በነጻ ሊያስተላልፍ ነው በመጣበት ዋጋ ሊያስተላልፍ ነው ያ ማለት እንደውም ነገይት ነው ምክንያቱም የትራንስፖርት አይጠይቅም የወረቀት አይጠይቅም የባለሙያ አይጠይቅም እና መሰል ነገሮችን ስለዚህ ከነማ ፋርማሲዎች ድርጅቶች እንደዚህ አይነት ሳብሲዲ በመስራትም በማይበረሰብ ውስጥ በጣም ትልቅ ተቀባይነት ያለው ተቋም እንደመሆኑ መጠን ተቀባይነት በራሱ አንድ ድል ነው ይሄን ድል ተጠቅሞ መንግስት ኮንደምን ቤቶች ከሰጠ መሬትን በነጻ ማቅረብ ከቻለ በ119 ወረዳዎች ላይ በእያንዳንዱ ወረዳ የወረዳ ስራ አስፈጻሚ ኮሚትመንት በወስደን አንድ መሬት ቢሰጥ
باند متو أسرزتني وردا وستي مسافات دلي على لوتوك أمنا بتشام سهون تدرش نتند مسافات ليلانيا وسرار من دنو باهونو سات بسوست كرنج أفوج يملو يادار سرا هي هرات سات سرا توعت كفتو اسك مشيتون بملو يمسرا بتنسرا جمران زي سمين مزجاجنا كوابي كسلول تام جمري لمي متو سوتش كتر سران دمي بالو كرنج أفلاي أدرس جبايا كويلال بالو لين ي أدار أقل قط جمران وده فرنسا يلقاسيون إنها كشروع ميدا إنها زاس ديسكيلو أكويلا لوت كتراسرة أرتبة من بالولاي يكاتسرة ولت في اللفيف بالك رنج أفلا يادار أغلبوس جمران استديم إنها كوابي زشراتنا كوابي جمرو يالون زودي سولاي يادار أغلبوس جمران سلزي حيارات ساعات أغلبوس راي أفيلا بالكونة رنج أفوتشو يسافر لنا جم كنا قديم حيارات ساعات ما برسبن مي أغلب الكونة رايون ما يسكابت مكنيات لهم ليلانيو كارباسوس تو رنج أفوتشوست هيا كرنشافوش امشوش ناتشو امشوش سبال من مالتنو بمدبنيا سراسات بترم اون كوندومينيم اكابي يادسابا نواري اندمن ملكتو ود انر سيتي طوات بيرو بيتون قلفو ود محل اكابي ود سرا يوطال امشتو ود بيت ود سفرو يملسال ذا سفر يالو فارماسي زي كونه يان فارماسي ماغنيت ديلاي نورو سلازي مشيت غفار غوند سرا اسك 2 ساعات اسك 3 ساعات اندي اكابابيو اند سرا كوميتمنت تساتواتشو هيا كرنشافوش بزي ملكو بتلاي باسراندوم كفركتا ما يالو هيا كرنشافوش امشوش ناتشو بتككل انزي كرنشافوش ما غلغل كچالو ما برسبن سرف ما درك كچالو ما برسبو اغلغوت نو مفلغو بيچام سايون ود 5 يمونو كرنشافوش كرنشاف ما ادلم 5 كلاستر يبالال كلاستر فطرن يهودلت قداميلت سنبت يهزب بعالات نا مسل بهونو سرازق بمهون باچو گیزوچ ینیا تقوامم سرازق نو بلو ود بیتو اندایگبا بیگیزو مرها گبر وتولت بسنبت قن مهونه ببعالات بتلایو 5 قرنچافوچ ادسابان مايكل بمادرگ بتلایو اكوابوچ لای 5 کلاستر لای اند فارماسي بامستو کلاستر محل کلاستر مسراق مراب دبو منام بلن کفافلن بیانداندو اند کلاستر لای اند فارماسي کفت اندون ادرگنال ایه بدم اگلگروت کسته مبرسبو ارکاتا کاگنی የያሰቦን ራይ ግብል መታ ይችላል የሚል ኮሚትመንት አለ ከዛ ውጪ አንድ ነገር ታሰበው ምንድነው እስከ መቼ ነው በሪቴል ፋርማሲ የሚቆየው ለምንድነው ቸርቻሮ ቸርቻሮ ማለት የመጨረሻ ጫፍ ላይ ተቀምጦ ማበረሰብን ማገልገል ነው መሃል ላይ ያለው የመዳኒት አቅርቦት ሰንሰለት ረጅም ነው ከውጪ ኢምፖርተር አለ ከሱ ጅምላ ተቀባይ አለ ከጅምላ ተቀባይ ደግሞ ቸርቻሪ ተቀብሎ በመሃል ላይ በየሰንሰለቱ የሚጨመሩ የትርፍ መጠኖች ሰንሰለት ማሳጠር የሚቻል ከሆነ ያንን መሃል ላይ ያለውን የትርፍ ሰንሰለቶችን ለማበረሰው ርካሽ እንዲያደርግ ማድረግ ይቻላል ለዛ የመመሪያ ጸርቆ ለበሚመለከታቸው አካላት ጸርቆ የመጨረሻ ውሳኔ እንዲያገኝ ወደ ካቢኔ ይቀርበ ያለ አይ ሆፕ ይሄንን ወስኖ ወደ ተግባር ግቡ የሚልበት ጊዜ ሲደርስ ከፍተኛ የሆነ የዋጋ ለውጥም ሊያመጣ ይችላል የስራ ቅልጥፍናንም ሊፈጥር ይችላል ከቴክኖሎጂ ጋር ታግዞ እነዚህና መሰል ስራዎች ከተሰሩ ራይ ግብል መታ ይችላል የሚል እምነት አለኝ ነኝ በጣም ነው ማመሰግነው አቶ ሙልጌታ ለጊዜዎትን ሰጥተውን እዚህ ላነሳናቸው ጥያቄዎች ምላሽም አብራራም ስለሰጡን እጅግ አድርጌ ነው ማመሰግነው እናመሰግናለሁ ይረስትልን የተከበራችሁ የብርቶክ ፕሮግራም ተከታታዮች ስትከታተሉት የነበረው የብርቶክ ዝግጅታችን ይሄንን ይመስል ነበር ላለፉት ሁለት ሳምንታት በተከታታይ የከነማ ፋርማሲዎች ድርጅት ያገልግሉት አሰጣጡ የመድኃኒት አያያዝና አቅርቦት እንዲሁም ከመመሪያዎች ጋር ተያይዘው የሚነሱ ችግሮችን ያነሳን በከነማ ፋርማሲዎች ድርጅት ምክትል ስራ አስኪያጅ ባቶ ሙሉጌታ ወልደ ሚካኤል ምላሽ ያስጠንባቸው ስናስተላልፍላችሁ የነበረው ዝግጅታችን በዚሁ ተጠናቋል ሰለሞን ተበበስላሴ ውይይቱን የመራው አብራችሁ ቆይታ አድርጌ ነበር ሳምንት በሌላ ርዕሰ ጉዳይ የምንጠብቃችሁ ነው የሚሆነው እስከዛው ሰላም ቆዩ